በህዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አባላት ኢትዮጵያ እያደረገች ላለው የምጣኔ ሀብት ሽግግር በትኩረት ከተለዩ ዋና ዋና ዘርፎች መካከል አንዱ የማዕድን መስክ መሆኑን አንስተዋል። የማዕድን ሚኒስትር ዴታ ሚሎን ማቴዎስ የማዕድን ዘርፉን ክንውንና ያጋጠሙ ያሉ ማነቆችን በተመለከተ ለቋሚ ኮሚቴው አብራርተዋል። በወርቅ፣ ታንታላም፣ የድንጋይ ከሰል፣ ሲሚንቶና በሌሎችም የተሰራውን ስራ አብራርተው የጸጥታ ችግርና የኮንትሮባንድ ንግድ የዘርፉ ፈተና ሆኗል ብለዋል። በዘርፉ ያለው ህገወጥነት ግን ሀብቱን በአግባቡ ጥቅም ላይ ለማዋል አዳጋች ሆኖ መቀጠሉ አሳሳቢ ነው ብለዋል። የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ በሰጡት ምላሽና ማብራሪያ በወርቅ፣ ብረት፣ ሲሚንቶ፣ ጂኦተርማልና ሌሎችንም በአግባቡ ጥቅም ላይ ከማዋል አንጻር ክፍተቶች መኖራቸውን ለይተናል ብለዋል። በመሆኑም ችግሩን በዘላቂነት ለመፍታት ጠንካራ ተቋም በመገንባት ጥብቅ አሰራር ስርዓትን ለመከተል እየሰራን ነው ሲሉ ተናግረዋል። ተቋማት ጠንካራ አይደለም አንፎርቹኔትሊ በዚህ ዘርፍ እና ጠንካራ ተቋማት ለመፍጠር ደግሞ አሰራር ስርዓት ብቻ ሳይሆን ብዙ ኢንቨስትም ማድረግ አለብን። ላቦራቶሪ ኢንቨስትመንት ይፈልጋል። ኤክስፕሎሬሽን ኤርቦርን ቴክኖሎጂዎች ያስፈልጋሉ። ድሪሊንግ ቴክኖሎጂ ያስፈልጋሉ። ምንም ኢንቨስት የተደረገ ነገር የለው። የተተወ ቢመስል ሴክተር ነው። አሁንም በሀሳብ ነው ገና ትኩረት የምንለው እንጂ ፕራክቲካሊ ኢንቨስት ማድረግ ይፈልጋል። ዘርፍ ላይ ማለት ነው። ሪተርኑን ለማግኘት ኢንቨስት ማድረግ አለብን። ዝም ብሎ ሊመጣ የሚችል ነገር የለም። ምኞት አይደለም። ተቋማት፣ ሰዎች ቴክኖሎጂ ላይ ኢንቨስት ማድረግ ገና አለብን። ብዙ አልተካሄደም። እኔ እንዳየሁት ገና ብዙ ዓመታት ይፈልጋል ብዬ ነው ማስበው። የሲሚንቶ ፋብሪካዎችን ምርታማነትን ለመጨመር እየተከናወኑ ባሉ ተግባራት ላይ ለተነሱ ጥያቄዎችም ሚኒስተሩ በሰጡት ምላሽ የጸጥታ ችግሮች ከተፈቱ የፋብሪካዎች ማምረት አቅም ስለሚጨምር የምርት እጥረትም አይኖርም ብለዋል። የሲሚንቶ አምራቾችን ምርትን ለማሳደግ የተለያየ ጥናቶች እናጠናለን፣ ለማሳደግም ጥረት እናደርጋለን። ግን እኔ ይሄ እንዳንድ ጥሩ ነገር ነው። ግን ደግሞ በጅምር ያሉ ሲሚንቶ ፋብሪካዎችንስ እንዴት ነው የምትደግፏቸው? ውጭ ምንዛሬ እና ከሴኩሪቲ ጋር መገናኘት ነው ትልቁ ቻለንጅ ሆኖ የመጣው ማለት ነው። ውጭ ምንዛሬው ፕራዮሪቲ እንዲሰጡን ይደገፋቸዋል ብለን እናስባለን። ሴኩሪቲው ሰላም ከሆነ እና ለሚ በአንድ ዓመት ውስጥ ከመጣ ሲሚንቶ ሾርቴጅ የሚሆንበት ጊዜ ኦልሞስት ሊያበቃ ይችላል ብለን ተስፋ አድርገናል ማለት ነው። የቋሚ ኮሚቴው ሰብሳቢ ዶክተር አማራች በካለው የተጠቀሱትን ችግሮች በመፍታት ከዘርፉ አገርና ሕዝብን ተጠቃሚ ለማድረግ ስትራቴጂና አሰራር ላይ በትኩረት መስራት እንደሚገባም ጠቁመዋል። በተለይም ለሀገር ምጣኔ ሀብት እድገት ከፍተኛ አስተዋጽኦ የሚኖረው የማዕድን ዘርፉ ላይ የሚስተዋለው ህገወጥነት ስርዓት ለማስያዝ ግልጽ አሰራር መዘርጋት እንደሚያስፈልግም አሳስበዋል። ግልጽ ሮድማፕ መኖር አለበት። የሚሰራው መረጃ ዱፕሊኬሽን ሊኖረው አይገባውም። የሚሰራው መረጃ አላግባብ፣ ይሄ የአገር ሀብት ነው፣ የህዝብ ሀብት ነው፣ የአንድ ተቋም አይደለም፣ የአንድ ሚኒስትር መስሪያ ቤት አይደለም፣ የአገር ስለዚህ ሰንተራሊ መመራት አለበት። እናንተ አሳይመንት ወስዳችሁ የአገር ከማዕድን ጋር የተያዘ ጥናቶች፣ መረጃዎች፣ አያያዞች፣ ክልሎች የሚሰሯቸው ስራዎች የክልል ማንዴት የተሰጠው እንደተጠበቀ ሆኖ ግን በአገር ደረጃ ግልጽ በሆነ የአሰራር ስርዓት መመራት አለበት። ይሄ ካልሆነ ትናንሽ መንግስት፣ ትናንሽ ቡድን፣ ትናንሽ አካባቢ እየፈጠረ ለአገር ለህዝብ ክራይስ ነው የሚያመጣው። አሰራርን በቴክኖሎጂ መደገፍ፣ የመረጃ አያያዝን ማዘመን፣ ከሚመለከታቸው ተቋማት ጋር በመሆን የውጭ ምንዛሬ እጥረትን መፍታት በቀጣይ ተቋሙ ትኩረት ሊሰጣቸው የሚገቡ ጉዳዮች እንደሆኑም ዘርዝረዋል። አገር ከማዕድን ዘርፍ ማግኘት ያለባትን ጥቅም ለማረጋገጥ ምክር ቤቱ የሰጠውን አስተያየት በግብዓትነት ወስደው እንደሚሰሩ የተቋሙ ኃላፊዎችም አረጋግጠዋል።